ፈረቃ የተደረገው ምሽክ ሰበራም ሺ የዋት ጦር ያለቀበት ውጊያም ሰሜን ወሎ ዋግ ራያና ቆቦ የተደረገ ባለው ያላባራ የምሽክ ሰበራና ሽምቅ ውጊያ የሰው ልጅ እንደ ቅጠል እየረገፈ ነው። ሌት የጀመረው የጥይት ኳኳታ ሲነጋ ያባራም ቀትር ላይ ጋባይልም አመሻሹን የጥይት ቆሎ ይንጣጣል። ከመታሰበው በላይ መሯል፣ እጅግም ተካሯል። ጦርነቱም ከመያዝና ከመዝረፍ አልፎ የህልውና ሆኗል። የመኖርና ያለመኖር፣ ዝም ብሎ ከመሞት ጥሎ መውደቅ፣ ቆስሎ ማቁሰል፣ ጦርነቱ ከፍቷል። በአሁኑ ሰዓት በቀጥታ ወደ ህዝቡ ገብቷል። ህዝቡ መንግስት በሚያውቀው ምክንያት በመዘግየቱም ተከፍቷል። አለፍ ሲልም ተስፋ ቆርጧል። እናም ሌት ከቀን ምሽግ ሰበራው ቀጥሏል። ፊልም የሚመስለው ውጊያ እጅግ አሳዛኝ በሆነ ሁኔታ የሰው ህይወት እየረገፈበት ነው። አብሮ መኖር ካልተቻለ አብሮ መሞት የመጨረሻውና ቀላሉ አማራጭ ሆኖ ይመስላል። በዋት የተወረረው ህዝብ ራሱን በጎበዝ አለቃ አድራሽቶ ከዋት ጋር የሞት ሽረት ውጊያ እያደረገ ነው። ውጊያው ህዋትንም ጭምር ያስደነገጠ ነው። ህዝቡ ዝም ብሎ ተነስቷል። ከጭራቅ ከከፋው ጠላቱ የሚያድነው ኃይል እስካሁን አልደረሰለትም። እናም አፈር የበላውን ሚኒሽሩን እያወረደም ሁሉም ሸፍቷል። ህዝቡ ዝምታውን ሰብሯል። በቃም መከበር በክንድ ነው። በእርግጥ ህዝቡ አሁንም ዝምታ ውስጥ ነው። እንደርስልሃለን ያሉት እስካሁን አልደረሱለትም። እንሟገትልሃለን ያሉትም ሸሽተው በሩቁ ግፉን እያዩ ነው። ይህ ህዝብ ስለ እነዚህ ያለው የለም። ዝምን ያለው አጼ ምኒልክ ናቸው አሉ። በህዝቡ ላይ ግብር ጨመሩ። ከዚያም ሰላዮቻቸውን ልከው ህዝቡ ምን እያለ ነው ሲሉ ጠየቁ። ሰላዮቻቸውም ረጃን ሆይ ህዝቡ እየተንጫጫ ነው አሏቸው። አጼ ምኒልክ ግን እንደገና ግብር እንዲጨመር ደግሞ አወጁ። አሁንም ሰላዮቻቸውን ላኩና ህዝቡ ምን እያለ ነው አሉ። ሰላዮቻቸውም ረጃን ሆይ ህዝቡ ብሶበታል፣ በጣም እየተንጫጫ ነው አሏቸውም። የታባቱም አሁንም ግብር ይጨመር ሲሉ ተናገሩ። አሁንም ለሶስተኛ ጊዜ ሰላዮቻቸውን ወደ ህዝቡ ላኩና ህዝቡ ምን ይላል ሲሉ ጠየቁ። ሰላዮቻቸውም ረጃን ሆይ አሁን ህዝቡ ዝም ብሏል አሏቸውም። ምን አሉ አጼ ምኒልክም። ህዝቡም ዝም ብሏል አሏቸው ሰላዮቻቸው ደግሞ። አጼ ምኒልክም ከዙፋናቸው ተነስተው ይሄኔ ነው መፍራት አሉ ይባላል። የህዝብ ዝምታ ጥልቅ ነው። ዝም ብሎ የራያ የቆቦ የሰሜን ወሎ ህዝብ ተነስቷል። ዕለት በዕለት የምሽግ ሰበራ ውጊያ እየተደረገ ነው። በሁለቱም ወገን ህዝቡ እንደ ቅጠል እየረገፈ ነው። ራሳቸውን በጎበዝ አለቃ አድራሽተው የሚዋጉ የራያ ወርቅ አርሶ አደሮች ከወራሪው ቡድን ጋር እየተዋደቁ ነው። አፋፍ፣ ጉራ ወርቄ፣ ሰዶማ፣ ዞብል፣ አቧሬ፣ አዲስ ዓለም፣ ገደመዩና ዲቤ የተባሉ የገጠር ቀበሌዎች ያለመንግስት ድጋፍ ራሳቸውን እየተከላከሉ ነው። ምሽግ ሲሰብሩ እያጠቁ፣ ድል ሲጠፋም እየመከቱ የሞት ሽረት ትግል እያደረጉ ይገኛሉ። ቡድኑ በሰርጎ ገብ መልክ ካላጠቃቸው በቀር ሙሉ ለሙሉ የግብርና ስራ ቁመው እየተዋጉት ይገኛሉ። የአሁኑ ውጊያ በቆላና በደጋ እንዲሁም በከተማ እየተከፈለ ነው። በደጋማው አካባቢ የሚገኙ አርሶ አደሮች በአንጻራዊነት የእርሻ ስራውን ሲያከናውኑ፣ ቆላማው አካባቢ ደግሞ ሙሉ ለሙሉ ስራ ቆሞ እየተዋጋ ነው። ህዋት ያለው በዋናነት በከተሞች ውስጥ ነው። ወልዲያ፣ ጎብዬ፣ ሮቢት፣ ቆቦ፣ መርሳ፣ ላሊበላ። ስለዚህ ራሳቸውን አድራሽተው በሚዋጉ ቦታዎች ህዋት ተሸንፏል። የገበሬዎችን ምሽግ ለመስበር ተደጋጋሚ ጥቃቶችን ቢከፍትም አልቻለም። ይህም ሆኖም በህብረተሰቡ ዘንድ ከፍተኛ ውጥረት አለ። በተለይ እርሻ ውለው በሚመለሱ ገበሬዎች ላይ የሚደርሰው ማሸማቀቅም ሆነ ሞራል ነክ የስድብ አይነት በስርዓት የተሰነደ ይመስላል። የህዋት ወራሪዎች ስድብ ካለቆቻቸው የሚላክላቸው ይመስል ተመሳሳይ ስድቦችን ይተፋሉ። በስድቡና በጦርነቱ ተደራራቢ ዛቻ ራሳቸውን ስቶ የሞቱ ሰዎችም አሉ። አንድ ገበሬ በድንገት በእርሻ ቦታ ካመሸበት ሲመለስም መስቀለኛ ጥያቄ ይጠብቀዋል። እስካሁን የትን ያመሸ ሲሉት አረም መዋሉን ቢያስረዳም መረጃ ስታቀብል ውልሃል በሚል ሰበብም በእንብርክክ እየነዱ ማንገላታትን እንደ መዝናኛ ቆጥረውታል። ድከሙ ብሏችሁ ነው እንጂ አዝመራ
ስራው እኮ የኛ ነው ይሏቸዋል። ገበሬውም ሰብል ሲደርስ መንግስት ይደርስልን ይሆናል በሚል ተስፋ የግብርና ስራውን አላቆመም። ነገር ግን በራሳቸውም ሆነ በንብረታቸው ዋስትና እንደሌላቸው ይሰማቸዋል። እናም ተስፋ በመቁረጥ እየሸፈቱ ይገኛሉ። ዳመና ሲዳምን ይወረዛል ገደል፣ ወተት ይሸፍታል እንኳን ሰው ሲበደል ነውና የዋትን ግፍ መቋቋም ያቃተው ህዝብ ነቅሎ ወጥቷል። ገዳይ ሲያረፋፍድ ሟች ይገሰግሳል። ያንዱም መሰደጃው ያንዱም ቀኑ ደርሷል። አዎ ያንዱ ቀኑ ደርሷል። ግን ገዳይ አይሰደድም። ሟች ጓዳው ድረስ ሰተት ብሎ ገብቷል። ገድሎ የሚቀብርበት እንጂ ገድሎ የሚሸሽበት ምክንያት የለም። ከዞብል እስከ ቆቦ ግርጌ፣ ገደበዩም፣ ዲቢሲና ጎሊናን ተሻግሮም ወርቄን ጨምሮም ያልሸፈተ የለም። ውጊያው እልቂት ሆኗል። እንደ ዘመነ መሳፍንት ጦርነቱም ህዝብ ከህዝብ ሆኗል። የዋት ታጣቂዎች የተቆጣጠሯቸው ቀበሌዎች ሳይቀር ውጊያው በጨበጣ እየተካሄደ ነው። የራያ ወጣት ሸፍቷል። ሽማግሌ ሳይቀር ታጥቋል። ገበሬው አዝመራ መሰብሰቡን ትቶ ምሽግ ውስጥ ነው። በየቀኑ ውጊያ አለ። እገሌም 5 ክላሽንኮቭ ማረከ፣ እገሌም 10 ገደል ሆኗል። ወሬው በምርኮና ግዳይ በጣል ሆኗል። ፉክክሩ የዋት ታጣቂዎች በየቀበሌው የተከፈተባቸውን ውጊያ ለመመከት ከቆቦ ወልዲያም ዋናውን መስመር ይዘው በተሽከርካሪ ኃይል ወዲያና ወዲህ ይመላለሳሉ። በገበሬው ጦር ጥቃት ሲደርስባቸው ከተማ ውስጥ ያለን ነዋሪ በጅምላ ይገድላሉ። ጳጉሜ 4 ቆቦ ከተማ የተፈጠረው ይኸው ነው። ያን ሰሞን የውሃት ምሽግ በገበሬው ጦር ተደረመሰ። ወራሪው ኃይል በየጉድባው እንደ እባብ ተቀጠቀጠ። ለወሬ ነጋሪ አልተረፈም። ውሃት የበለጠ ደነገጠ። ከመደንገጥም ባሻገር ተበሳጨም። ህዝቡን ያውቋል፣ ባርነት አይችልም። ግን ህዋት ካልገዛሁ አለው። ገጠመውና ተረታም። ከዚያም ወደ ቆቦ ከተማ ገባም። ሴት ልጅ ሕፃን ልጅ ሳይል ከ600 በላይ ንጹሐንን ጨፈጨፈም። ይህ ጭፍጨፋም ህዝቡን የበለጠ እንዲሸፍት አደረገው። መንግስት ይደርስልኛል ማለቱን ትቶ ነፍጡን አነሳም። ምንም እንኳ ጠላቱም መድፍና ታንክ፣ ስናይፐርና ቤም የታጠቀ ቢሆንም ገጠመው። አሁንም እየረፈረፈው ነው። በወርቄ 34 የዋት ታጣቂዎች ሲገደሉ ወዲያውኑ ወደይናም አፋፍ የተባሉ ቀበሌዎችን ቤት ለቤት እየዞሩ አቃጥለዋል። ከወርቄ እስከ ዞብል፣ ከአፋፍ እስከ ጎብዬና ሮቤት ድረስ ገበሬው በጎበዝ አለቃም በአጭር ጊዜ ውስጥ መደራጀቱም ህወሓትን ክፉኛ አስደንግጦታል። ይህ የገበሬ ኃይል ራሱን በሚገባ እየተከላከለ ነው። አንዳንዶች ይህ ኃይል ራሱን ማስከበር ችሎ ነፃ ከወጣም ገዢዎችን የሚቀበልበት ልቦና አይኖረውምና ከወዲሁ ይታሰብበት፣ መንግሥት ያግዘው ሲሉ ተደምጠዋል። የራያን ትግል እየመራ ያለው የወርቄው በካሪስ ጎቤ ሲሆን 22 ቀበሌዎችን በማስተባበር ሸሽቶ የወጣውን አርሶ አደር አደራጅቷል። በቀበሌው የተደራጀው ገበሬው ተመሳሳይ የሆነ ጥያቄ አለው። አንደኛም መንግሥት ነፃ በሆነው የአፋር ክልል በኩል ትጥቅ እንዲያቀርብላቸው፣ ሁለተኛም ቁስለኞች በአፋር ክልል በኩል ወጥተው በቶሎ ሕክምና እንዲያገኙም፣ ሦስተኛም የምግብ የስንቅ አቅርቦት የሚሉ ናቸው። በእርግጥም በራያ ቆቦም በስከ ምስራቅ የአፋር ክልል በኩል ነፃ በመሆኑም መንግስት ማንኛውንም ድጋፍ ማድረግ ይችላል። መንግስት የመጨረሻውን ዘመቻ ለመጀመር ዝግጅት ላይ ቢሆንም የራያ ህዝብ ጠላቱን በሚገባ እየተፋለመው ነው። ህወሓት አንድም በህዝቡ አንድም በመንግስት ኃይል ተከቧል። ህወሓት ይህንን ከበባም ተዋግቼ ሰብራለሁ እያለ ነው። በራያ በኩል ከውስጥ እየተቃጠለ ነው። በወልቃይትና ሁመራ በኩል እንኳን እንዳሁኑ ጎንደሬው ሙሉ ህዝብ ታጥቆም ጦርነት ገብቶና መከላከያ ለቆ የወጣ ሰሞንም ህወሓት ያንን መስመር ማስከፈት አልቻለም። በአፋር በኩል የህወሓት ቀድሞ ጦርነት መክፈት ወታደራዊ ድል አላመጣም። ይልቁኑም ሙሉ የአፋር ህዝብ ለጦርነት ተንቀሳቅሶም የሰብአዊ መስመሮችም ተቆላልፏል። የኤርትራው ማብራሪያም አያስፈልገውም። ህወሓት የተሻለ ድል ያደረገው በወሎ በኩል ነው። ይህም አሁን የሚቀጥል አይደለም። ህዝቡ እንዳንበጣም በጎበዝ አለቃም ተደራጅቶ እየተከተለው ነው። አሁን ላይ ህወሓት ጨንቆታል፣ ግራ ገብቶታል። አበቃን። ፈጣሪ ሀገራችንን ኢትዮጵያን ይጠብቅልን። መልካም ጊዜን ተመኘን።